በጣም ቀጣ የሆነ አሻሮ አሻሮ የሚሸት ነገር አለ ልበል አሻሮ አሻሮ ይግቢ አረ ተይ አንቺ ሴትዮ ተይ ሴትዮ እኔን ሴትዮ አንቺ ፊደለር ነው የብንከባበርስ ባንከባበርስ ታቂኛለሽ እኮ አንቺ መጤ እንዴው ሴትዮ መተሽ ተጣበቅሽብኝ አንቺም እኮ መጤ ነሽ ማ እኔ ፋራዬ ሰሚ ከሀገር ሹት ስትንከራተች ደላላ አምጥቶ እዚህ ጣለሽ ባሻ ቤት ሰርባንት ሆነሽ ገባሽ ስለዚህ መጤ ነሽ አኔ ደግሞ ባሻ ራሳቸው መንገር ላይ አግንተው ነው ያመጡኝ መጤናት ካልሽን ግን ይሆንልሽ ለዩነቱ አንቺ ሰነበት ሽሬ ተከትጌሽ መጣው ለዚህ ቤት ግን ሁለታችንም መጤዎች ነን ማለት ነው እንዴ አረ ተው ወገሮች ዝም አትበሉኝ እቺን ሴት እንደገና ጥያት እስር ቤት ግቢ ነው እንዴ የምትሉኝ ባለፈው ድንገት ሆኖ ቢኖር እንጂ አስመጥሰሽ ነበር በማንኛውም ሰዓት እንደዚህ አይነት ጻብና ውዝግ በእግ እንደሚያስጠቅ ታውቃላችሁ አውቃለሁ አልኩኩ ከእለት ንዴት ከቅጽበታዊ ስሜት ነው ወንጀል የሚወለደው ጎሽ ታዲያ ይሄን እያወቅ ይሽቷል ገላታለሁ ለምን ሬሳውን ሳቃጥላል ማለት ያው ተናድጄ ነው ከቅጽበታዊ ስሜት ነው ወንጀል የሚወለደው አልከኩ እኮ እውቀት ሁሉ ይተገበራል ብለህ ነው ንግግር ወዲህ ተግባር ወዲያ ሆኖ ነው ሀገር የተበላሸው ስራ ምንድን ነው መምህር ነኝ የምን መምህር የስነ ዜጋ አንተ ምነው አልመስልም የማትኖረውን አትናገር ህግ እየጣስክ ስለ ህግ ማክበር ለተማሪዎች አትንገራቸው በእናትህ በቃ ተውኝ ካልሆነ እድሜ ልክ ሰሩኝ በቃ እድሜ ልክማ አያሳስርም የወንጀለኛ መቅጫ ህጉ እንዴ እሱ ነው ልታነብልኝ ነው ኖኖ ዛቻ የሚለውን ክፍል ብቻ ለይቼ አነብልሃለሁ አልፈልግም ይቅርብኝ ባትፈልግም በማታውቀው ህግ አትቀጣምና አነብዋለሁ ወይኔ ቢጥቆ አድረገኝ ገርግን ላግኛ ታውኑ መገላታለሁ ደጋግሞ በመዛት ወንጀል የሚለውን አንቀጽ አነብዋለሁ ወይኔ ሰው እንዴት አሻሩ በልቶ አሻሩ ይለብሳል እንዴ አረባካችሁ ህጉን አሻሽሉልን የምኑን እንዴ እንደሷ ያላግባባፋቸውን የከፈቱ የሚበጠብጡትን አልገባኝም ወቸው ጉድ አልገባኝም የምትል ፖሊስ ደሞ ተየት መጣችብን ማቸም እንደምትመለከችን ከማርስ አይሆን ማርስ የጣቢያችሁ ስም ነው ማነሽ ፋኖስና መብራት ትንሽ ታገስቲ ፋኖስ ሽጥፋ እድሜ ልክ ይጨልምብሽ ይሻሻል ያሉኝ ህግ ምን ነበር እያንዳንዱ ኢትዮጵያዊ እንዲህ እንደሷ አፉን እየከፈተ የሚበጠብጣውን ይዝጋው ብላችሁ ነው ሁሉም ተበደልኩ ባይፈራጅ ከሆነማ ፍትህ ይዛባል እና በእንዴ ኃይለቷ ሁለት ግራግር ማሰቢያችን ይዛባ ነው የምትሉት ተበደልኩ ካሉ መክሰስ እና አስመስክረው ማስቀጣት ይችላሉ እኔ ፋኔ ዘቅዘቅ የበርበሬ አጥናታለሁ እንጂ እቺን ከስሽማ ክብራን አሳያትም አልምርሽ የመሆንሽ አሻሮ ይሸታል ወይኔ በማለት እኮ ከፍት ማምለጥ አይቻልም ቆይኔ ምለው ግን ዛት ክባት ብላችሁ እንደዚህ ያሻችሁኝ የእውነት ምገላት ኖሮ ምን ልታረጉኝ ነበር በተግባር ስለተፈጸመ ወንጀል ነው የምትለኝ ምን ልትሆን ነው በጥያቄ መሰረት ላለብልህ ነው አረ በእናታችሁ አረ በእናታችሁ ቅርሳኛ እንደማለ በእናት በእናት አላሳዝንህም ግን አንድ ሰው አላሳዝንህም በማለቱ የሚያሳዝነኝ ከሆነ ፖሊስ አይደለሁም ማለት ነው አንድ ሰው የሚያሳዝነኝ ፍትህ አጥቶ ተንከራተት ሲሆን ብቻ ነው ታዲያ ፍትህ አጥቼ እየተንከራተትኩ አይደለም በጭራሽ አንተ በግድያ ዛቻ የተጠረጠርክ ተጠርጣሪ ነህ ደግሞ የዛትከው በፖሊስ ፊት ነው ትክዳለህ አልክድም አዎ በፖሊስ ፊት አፌን ክፍት ታርጊያለሁ ወንድሜ እኛ የማንም አፍ ሲከፈት ለመዝጋት የሚያስችል ህጋዊ መሰረት የለን ማንም ሰው በፈለገ ጊዜ አፉን መክፈትና መዝጋት ይችላል ላይክ ዛት በተከፈተ አፍ ለሚወጣ ቃል ግን ጆሮአችን ክፍት ነው እሺ ከዚህ በኋላ አፌን ከማዘጋት ውጪ ለምንም ነገር አልከፍትም ዴ ለምን ለመብላት ለመጠጣት ሰው ለመጣራት በተለይ አንተ አስተማሪ ስለሆን ካፌውን መክፈት ይተበቅባል እሺ ቆይ ቅድም አንድ ጥያቄ ጠይቄ ነበር እነማናችሁ ስትለኝ እኛ እነማንን ብዬ ጠይቄ ነበር እናንተ ፖሊሶች ደግሞ ነገር ከያዛችሁ አትረሱም እንዴ
ፖሊስ ሆነ ማነገር ከረሳ ፎርሽክ ማለት ነው። አረ እናንተ አትፎርሽ። ቆንጆ ስፕላሽ ናት ለቀባችሁ? ይቺን አሻሩን ቅል ያረጋላችኋል። እንደው ኩዝም በብዬ ስሰማሽ ውየባደር ወሬሽ እንደ ሙዚቃ ለጆሮ እንደማይሰለችኝ እርግጠኛ ነኝ። ይመስሽ ያራዳለች። አንቺ እኮ ደስ የምትያሩጊት ነሽ። ከዘንድሮ ወጣት አንቺ በስንት ጣምሽ። አንቺ የሚመችሽ የኔ ኮሪያ። አንተ ወሲ የኮሪያ መሆኗን በምን አወቁ? እውነት እኮ ኮሪያ ነች። እርማት እኔ ኮሪያ አይደለሁም ማርታ ነኝ። የኮሪያ ዘር ግን አለብኝ። ተግባባን? በጣም በጣም ተግባብተናል። አንቺ ካፊር ኢትዮጵያዊ ሆነሽ ነው እንዴ መሬት አንካኛልሽ በገዛ ሀገሬ? ወይዘሪት ፋናይ ወይዘሪት እንዴው ስታይ ባለት ዳር አልመስልሽም? ከዚህ በፊት በመርመራ መዝገብ ላይ ወይዘሪት የሚል ስላነበብኩ ነው። የታዛስ በኋላ ግብቼ ቢሆን በዚህ ፍጥነት ተራራልን ደሞ ለመፈራረም። ይቅርታ። ለማንኛውም ሰው በዘሩ በሃይማኖቱ በዜግነቱ ሳይሆን በሰውነቱ መከበር አለበት። ተግባባን? በጣም በእውነት በጣም ይተግባባል። ይሄ የመጀመሪያ ስለሆነ በነጻና በከባድ መስጠንቀቂያ ያልፈናል። እሺ በጣም አመሰግናለሁ። ለምስጋና እዚህ አልተቀመጥኩኝ የህዝብን አደራ ለመወጣት እንጂ። እሺ አመሰግናለሁ። ማን ነው እንደሜ? ካንገት በላይ ችግር አለብህ? አትሰማም እንዴ? አረ በደንብ ሰማለሁ። ሰምቼ እየመለስኩልህ አይደል እንዴ? ከሰማ በሚገባ ስማ። እኔ ለምስጋና እዚህ አልተቀመጥኩም እኮ አልኩ። ተግባባን? አዎ በሚገባ ተግባብተናል። አመሰግናለሁ። ያማል። በጣም ይቅርታ። ተው ያልከኝ አታመስግነኝ ያልከኝ አስቸገርኩ አይደል? በጣም ነው ያስቸገርከው። እንግባባ እንጂ ትግስቴን አትፈታተን። እውነት ነው ትግስትህን በጣም ተፈታትኛለሁ። ስለ ታላቁ ትግስትህ በጣም አመሰግናለሁ። እንዴ እኔ ይቅርታ አድርጉልኝና መጀመሪያ ገብቼ አላናገረው። ተሁላችንም እርሶ ይሻላሉ ብለን እኮ ነው ቦስዬ። ማነሽ አሻሩ? አንቺ ትቀድሚና ትገቢ። እንደተውብቃችን ቀደም ተከተላችን እንደዛ ቢሆን አይሻልም? እኔ እኮ ነግራቸው ነበር፣ ግን ጉዳዩን ባይኔ በብረቱ አይቼ ስላላረጋገጥኩኝ እንዴት አድርጌ ልንገራቸው? ለምን ሁላችንም ሰብሰብ ብለን ገብተን አንነግራቸው? አንቺ አማርኛ አጣርተሽ አታደምጪም እንዴ? ዳፍንታ ሰደብ ያስከስሳል። ቦሴ እቺ ሴት ትቅርብ ጦሰኛ ነች እምትለውን አሰሜትም እንዴ? ቆይ ሐኪሙ በአንድ ጊዜ ከአንድ ሰው በላይ ገብቶ እንዳያናግረው ብሏል አላለም? አረ ብሏል። እንደታዲያች አለብላ ቤት እምትለውን አሰሜትም? አረ ምንም ማክረር አያስፈልግም ወንድሜ። ህይወት ከራብኝ፣ እናንተ የህግ ሰዎች ከራችሁብኝ፣ እንዴት ሆነዋለሁ? አሁን ግልጽ ነገር ነግራለሁ። ወይዘሪት ቢትቆ የተባሉት ግለሰብ ላይም ሆነ በስም ያልተጠቀሱት አረብ ናቸው የተባሉት ግለሰብ ላይ አንዳች ነገር ቢከሰት ኃላፊነቱን አንተ ትወስዳለህ። እንዴ ከሌላ ሰው ጋር ተጋጭተው ቢጎዱስ? እስኪጣራ ድረስ የመጀመሪያ ትኩረታችን አንተ ላይ ይሆናል ማለት ነው። እውነትህን ነው? በስራዬ ዋሽቼ አላውቅም። ተግባባል? በጣም ተግባብተናል። እንደውም አልወጣም ከዚህ። በምን ምክንያት? የትና በምን ሁኔታ ውስጥ እንዳለች የማላቃትን ዘልዛላ ሴትና አረብ ነው የተባለ ውሽማውን ከሰው ጋር ተጋጭተው አንድ ነገር ቢሆኑ በኋላ አንተ ነህ ተብዬ መልሰው እስር ቤት ከሚያስገቡኝ ሲጀመር ከእስር ቤት አልወጣም። በአሰራራችን መሰረት ለቀናሃል ያልነውን እስረኛ መልሰን የምናስርበት የአሰራር ሂደት የለንም። እንዴ በፍቃድ ይታሰራሉ? ምናችሁ እናካዋችሁ? መታሰሪያ ክፍል ታጣብባለህ። ቀለብህም መከራ ነው። ወይ ባሻ አሁን ይሄ ምንድነው ብዬ ማመልከቻቸውን ተሳልቄባቸው ነበርኩ። እሺ ቆይ ቀለብ ከኔ መኝታና ጥበቃ ከናንተ አታስሩኝም? ይሄ እኮ ፖሊስ ጣቢያ እንጂ ሆስፒታል አይደለም። ሆስፒታልስ ከፍዬ ተኛለሁ። ድንገት ነብጥቆ የሆነ ነገር ቢደርስባቸው ሆስፒታል መተኛቴን አጽፌ እገላገላለሁ። አመሰግናለሁ። አንተ ሰውዬ አታመስግነኝ። ስራዬን እየሰራው ነው አልኩ አይደል? እከሳለሁ። ወይ ጉዴ ደግሞ አሁን ምን ብለ ምስጋና የተባለ ጉቦ ሊሰጠኝ ሞክሯል ቢል። ምስጋና ጉቦ ሆኖ ስለማያውቅ አትረታኝም። እረታለሁ። እናስ አገኘው ጉቦ ሰጠኝ።
ሆ ቆይ ግን ገብታችሁ እንደው ምን ብላችሁ ነው የምትነግሩት? እንዴ ሮዛ ከቤት የጠፋችው አርግዛ ነው ብለና? ጎሽ የኔ ቅመ እሱን አንቺ ትገቢና ተነግሪው። ማ እኔ ከኔ እርሶ ወይቺ ሀገደሏ ትሻለም እንዴ? አንቺ ይብንከባበርስ ይቅርታ ፖሊስ እኔ አንቺ መለዩ አክብሬ ነው ዛሬ እችልሽ ጉድ ሰራት ነበር። አክባር ይስጥልኝ። ለማንኛውም እኔ መጣውበትን ጉዳይ ልጨርስ ነው ወደ እስራኤል መለስ ትፈቅዱልኛላችሁ? አረ ግቢ ግቢ ግድ የለም። ግን ይሄንን አድርግ ጥያቄያችሁን ጠይቃችሁ ደና መለስ ያለለትን ሰውዬ ንዴቱን እንዳትመልሽበት። አያስብ ቆይኔ ያሳድግልኝ አልኩ እንዴ? አላልሽ ወይ? አይ ተባክል ዳዝም በለልዛ ምን እዚህ አርግዛ እንደተከዳሽ ሴት ይነፋረቅብኛል? ባዮም ማልቀስ እንኳን ካለብኝ እኔ ማልቀስ ያለው ምን ነው ሮዛ? ምን ሆነ? ምን ሆናለሁ? አታየኝም እንደ ቬሎ ይለብሽ ካባቴ ቤት ቦግ በማረግ ካብቱ ታጥሎ ጣላው ጣጁ ተጠምቆ ካባቴ ቤት በክብር ልዳር አይደል እንደ ዘፈኑ እየተዘፈነ መቼ ነው ሰርጉ? እንዴ አንተ ግን እንደው ትንሽ እንኳን አላሳዝነህም? እንዴ ከሴት አልተፈጠርክም? ምን ነው ሮዛ? ምንም ልጄም በሆዴጄ አንተን ደሞ በ50 አመት አዝዬ እንደው ትንሽ እንኳን አይከብድም? ሮዝዬ ለዘለስ ብትኝ መችሽ ይላለሁ እንደዚህ እርጉዝ ነሽ? እኔ የምለው አዝማሪ እንደው ሳውራ እንግባባለን አይደል እየተደማመጥን ነው አይደል እኔ እናንተ ምናውራው? በጣም ምጥም ጣበ ሮዛ ምጥ የመጣን ያልሽው? አይ ሮዛ ተደብቀሽ አርግዘሽ እኮ ችግር ፈጥሽ። አይ እንደውም አርግዝ እንደዚህ ያስለቅሳለሁን ለነገሩ ቶ ይውል ጥፋተኛው አብዱ አኔ ነኝ። አንተን ሰው ብዬ ላንተ ማማከሬ አንተን እጄ ደግሞ ከከተማ መውጣቴ ነው ጥፋቴ። እሺ ሮዛ ከደበረሽ እንመለስ። አይ አሁን ብትመለስስ ሰው ሆና ትመለሳለች ብለሽ ነው እንዴ? ለምን እንደሷል? ሮዛ ተበላሽታለች። ሮዛን ያለ ፍላጎቷ አስገድዶ ወሰዷት ይመስሉታል? ማን ሮዛ? አረ ተው እናቴ የሰካራሞች ዋና ባንደራ ይሆናልሻለች። ከዚህ በፊት እንዲህ ባለው ሁኔታ ተጠጣ እንደነበር ያውቃሉ? አሬት ብለን እኛማ ልጅናት ብለን ጣዋጣትና ማታ ምትጠጣው የላሞተ ተከራይተን ነበር። ለካሴት እየቱ ሌላ ነው ምትጠጣው። አሁን ሰሞኑ እንደሰማሁት ደግሞ ለሊት ለሊትኛ ስንተኛ ነው አሉ አጥር ዘላ ምትወጣው። ትገኝበታለች ብሎ የሚጠረጥሩበት ቦታ አለ? አዎ ወቤቷ ሀገሬ ለምለብለሽ ጽጌረዳ የባህል ምግብ ቤት ነው ምሽት ቤት የሚባል እዛ ነው አሉ። አዝማሪ መስራት ታይዘ። እሺ የሌሊቱን ክፍለ ጊዜስ በመጠጥ ታሳልፋለች እንበል። የቀኑን ክፍለ ጊዜ ሄና ክል ቀን ስትጠፋ በምን እያሳለፈች ይሆን? አሀ ሶራት እያጨሰች ደግሞ አዲስ መጥቷል አሉ። ይሄ ምንድን ነው? ሽሻ ጋያ ቤው። በዚህ በእኛ ሀገር ጋያ ነው የሚባለው። እንዲህ አርጋ ደግሞ ሶራት አቤት አቤት አቤት። ሮዛ ይሄን እንደምታደርግ በምን አወቁ? ሮዛ እኮ አካላዊ ለውጥ ማምጣት ጀምራለች። እኔ ልባል አልኩም እንጂ ውፍረት ነው ብዬ። እስቲ አንቺ ልጅ ስፖርትም ስሪ ደግሞ ከም አርጊ ምግብም ቀንሽ አልኩ። ለካ ችግሩ እሷ አልነበረ። መጠጡ ጉበቷን ነክቷት አሳብጧት ኖሯል። ልሞትልሽ መጋቢ 50 አለቃ እንዴው እውነቴን እኮ ነው። አረቄ በተለይ ነጭ አረቄ ጉበትን ሲነካ እንዴው ያሳብጥሻል። ሌላ ልባል አልሻት ይሆናል እንጂ ከዚህ ካፍንጫዋ ቀዳዳ እኮ ይሄ ሰፋ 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 ያለ መጥቷል። እስቲ ለምንድን ነው ያፍንጫዋ ቀዳዳ የሰፋው በይና ጠይቂኝ። እሺ ያፍንጫዋ ቀዳዳ ለምን ሰፋ? እግዚአብሔር ይስጥሽ ሱራት መታጨስበት እንደዚህ። አይ ተው እስቲ። ልጅን መቆጣጠር እኮ የቤተሰብ ኃላፊነት ነው። እንዴት ወልጃ ሳድግ እስተ 8ኛ ክፍል ለአቅመ ውቀት ለትምህርተ ብርሃን አድርሼ ታይ እንጂ ከዚያ በኋላ እንዴት ወላጅ ብዬ ተጠየቃለሁ? እንዴ ተው። ለመሆኑ እድሜው ስንት ነው? እድሜው አሁን ገና እማዬ ጠየቅ ጥያቄ ጠየቅሽ። እንዴት አትበለኝ። በቃ ከፈለክ ከነገ ጀምሮ ወደ ቤት መመለስ ትችላለህ። እሺ ሮዝዬ እንዴ አንቺን ትዬ? አይ እሽኮኮ ብለኝ። አሃ አርግዣለሁ አላልሽም እንዴ? እሽኮኮኮ ለልጁ ጥሩ አይደለም። በቃ ዝም በል ከሁን በኋላ ምንም ነገር እንዳታዋራኝ። እሺ ተጣልቻለሁ ተጣልቻለሁ።
من عرقي ما بتينو عدل مدالات كون بولا انداتا نقرين بكا تتعالي تشالو مالتا يقبا من دي روزي يكربن ويني سلبابوت زولو تعطاوست يقبوت بانتنو سلبابوت كنا قلنا عالو قدي ماتية قدي قدي عربات كنا انتنا دلم انا انتنا دلم تنز يكربينيك يكربي هالو بكا تنز كربش يكربينيك ويني روزا أي اسكي تي مقابي هم سالكا اسكي تي روزال لما ساد ديقيني سنت مكرابة لتشالو يناتو عن فكرة كتش بونات دناتم داباتم هنية اساد ديقياتالو ونتين قوالا وريجي ديقاوة تيجي يك اي تقرف هنية منو مقابي هم سالكا هازن فيته يلك أسالنجي يساقالنجي أبا بالو قرموني كونو يكاي تقرفني سيلو ونتي نقبنو من أتفاهو تاديا آي أرسو بتفترو مكوك أياي دلون بيينو آنشي آنشي كو متملك كتو يا أكالا يوكو من أينو فتعاري دمو من ملكتو نسوهون يفتراون وستيالون ينتين ونتي نقبنو سوا يش كاملاكو مسمر سيوتا كاملاكو غاي يقاجال بميزانوم قولو يقينيال أهون ميلوين كروزا مادقا من يقنانيوال يقنانيوال لنجي روزا لما سادق كتفيالو واشي تشالو بقونة ساريكيالو قابي تشالو التهوبة قدايال هلوس قابي تشوت تشالو سلزي أملاكي ناسا زينيوالو اتشلج لما سادق بارك فتونيتا ويسوانا لا ترفك ويفتاريانا لا ترفك قنكو ولدتون ما ترفي تشالال لجوتنم أملاكوتنم انديت لا هلو مجمرا صبيوت ملس اندالات هواتين كذي لجبلا ياووسا سبكو انتنشي من عاركي يلجوا عبات عدنم يلجي ام عبات مون امرهل اندي هادا عباتو كاكدو تقاق زن ناس عدقو عالم بيينو وي بد امنو ما مسقنو امنم چقر يلو يلو اشي اندو يلجون سمانن بلو انشي دس اندالش چقر يلو انشي دس اندالش يلجو سيكو ايشي عندو عباتي يونس مان بلالن تراونو عباتو اسكاسمونو اندي اكدو بالاكي نو بقا روزي باني سمي تران يلي جنة عراباك شات تقلب لبي اي سود امو اندو در صوافا في امالت قلبين مقفا في ودالو عات قواتر اما تافش شلشا ما اني افاري اني انيا በሚስጥር የተናገረኝን በርሚ ያየው ብዬ ተናገረ ምን ማለት ነው እንዴ እኔ እኮ ላንቺ ብዬ ነው የተሰማሽ እንዳይለኝ ብዬ ዘዴ መፍጠሬ ነው አረ ባክህ አረ ሲጀመር ማን ደው ያረገው አኝኝኝ አረ ባክህ ሰሜልሽ የቀድሞ ወዳጅ እኮ ነኝ አንቺ ትናንትና ነተሽ ለባሻ ይሁን መቼና የት መደወል እንዳለብኝ ልታመቻችልኝ ትፈልጋለህ እንዴት ነው ደና ናቸው ለማለት ትንሽ ይከብዳል ልባቸው ተሰብሯል እኔም በብዬ እኔም ብሰራ አራባክ ዝምሩኝ አራላ ማረብሽ ማንቺ እንዴ ከፊት ለፊት ሸቆም ነው እኮ ትልልቅ ሰዎች ነን አረንክ በድሽ እኔም ለው ኮረኔል መጋቢ 50 ለቃ ውይ ይቅርታ ፈር በበላው ለካ ኮረኔልን አልፈሽዋል አይ አልተግባባንም እዚህ ጋር ነበርቻው ቀዩ አልጀት ሄደች እንዴ ሰማ ታናይ ታናይ ዝም ብ አንቺ እንደገባሽ አንዱ ስልክ ተደውሎላት እየተጣደፈች ጥሩ መልካም ቀን አዲስ ነገር ካለ ልደዋወላለን ፋናይ መጋቢ 50 ለቃ ኢንስፔክተርን ሰላም በይልኝ አንቺ ምን ያጥመለምልሻል ታርቸሽ እኮ ነው የተጥመለመልኩት አይደለ አሁን አንተ ነኝ የምትፈራው እንኳን እኔን አሁን ፈጣሪህን ትፈራለህ አንተ ፈጣሪ ፈጣሪ ነው ለምን አይፈራ ነውርስ ትፈራለህ ለምን አይፈራም ነውር ነው አንተ አሁን አንተ ነኝ የኔ ልጅ አባት የምትሆነው
ለልጅሽ አባት ሆኗለሁ አልከኝ እኮ ሮዝዬ እሺ አልኩሽ እኮ ምን ነው ሸልከኝ ባልወልደውም ስሜን ለልጅሽ እሰጣዋለሁ አልኩሽ እኮ እሺ የልጅን ስም እንደው ማንን በለው እሱ በጣ ይለያል ለሴት 3 ለወንድ 3 አድርገን በጣ ይለያቸው እልሽ ሴት ከሆነች እጥፍ ወርቅ ዝምዛሙ እንደልቡ ሁለተኛ ፀሐይነሽ ዓለሜ እንደልቡ ሶስተኛ እርጎዬ ትርንጎ እንደልቡ ወንድ ከሆነስ ወንድ ከሆነማ ገላግረው በቁሙ እንደልቡ ብለው ተመለስ እንደልቡ የወንድ መጨረሻ እንደልቡ ነው አለሃ እንደው ነው የምልህ እንዳንተ ሰው ይግን ጤነኛ ነህ እንደሆነ ጠራችሁ ስሞች እንደው የሰው ስም ናቸው ደስ አይልም ሰን ሊንገርሽ ግን እሺ ንገረኝ ጉደኛው አዎ እኔ ልጅሽ በእኔ ስም ከተጠራ እሄ ቡቢና ኩኪና የሚባል ስም አልወድ አልፈልግ እሺ ለክፍሬ ይገባል እሺ እንዳትከተለኝ መቀለጃ አረገኝ እንደውም ነው ይሄን ያለ ነገር እንደዚህ ማጋነን መስገነው እግዚአብሔር መስገን ደህና ነኝ አይ ባሻይ ምን ደህና ነህ ደህናማ ብትሆን ኖሮ ዶክተሩ በአንድ ጊዜ ከአንድ ሰው በላይ ገብቶ እንዳናገረው አይልም ነበር ወሴ ሊያባ ወሽብ እንዴት ነው ተከላለ የቤቱን ዕቃ እኮ እንደ ሴትስ ካናነሳች መኖር ካልቀረ እንዴ ነው ብዬ ነው እኔ ምለ ባሻይ እንዶ አሁን የኔም ኑሮ ኑሮ ይባላል ከተባለ ወገን እንዶ ፈረንጇ ፍርም ፍርም አርጋለ እንዶ ጸጥ ብላ ሄደች አይ ከዚህ ኖርዌይ ድረስ እኔ ምለ ልጠይቅ ነው ወዴት ልታረጊ ነው የመጣሽው አረ እኔስ ልጠይቅህ ነበር አመጣጤ ቆይ ግን እንዴት እንዴት ነው የሚያደርግ እንዳንቺ እበድ እበድ ይላል እኔ አብቻለሁ እንዴ ወይ ወሴ ዘመድ አተሽ እንጂ ቆየሽ እኮ ለቀሽ ልሞትልሽ ዲየ ዲየ አሎ ፋናዬ ሄሎ ፋኒዬ እንዴ ሮዝዬ እኔ አላምንም በሞትኩት እንዴት ግን ለኔ ሳነግሪን ጠፊያለሽ ሮዝዬ በቃ ሁሉን ነገር አስጠላኝ አባዬ እንዴት ነው ታማል በአንድ ጊዜ ከአንድ ሰው በላይ እንዳያናግሩ ተብለው ሶፋ ላይ ቆርም ትብላ ተኝተውልሻል ወይኔ አባዬ ወረድኩት በጣም ደሞ ከማርገዝሽ መጥፋትሽ ስሚያውን ውየት ነው ያለሽው ሆቴል ይዤ ነው በቃ ለማንኛውም ደና ነኝ ደና መሆኔ ላሳውቅሽ ብዬ ነው አሎ አሎ ሮዛ አሎ አራክ ለአና ተለውጪ ወቀጅ ቀጅሽ አላንቺ እ ቆይ በጓስ ታስራለ ባሻ አሁን ወስዬ ወይኔ ላይ ወይስ ወስልክ ላይ ለምን ወስዬ ስልክ ላይ አሁንም ደውል አርግ አባዬ እንዴት ደህና ነው ወይ አባዬዋ ሁሉ ነገር አስጠልቶ ይሄን የጠፋውት አባዬ አዋረድኩ ለማናቸው እኔ ሆቴል ተከራይቼ ነው ያለሁት እንዴው ብትለን እንዴው ግን ደስ አይለውም ፋኔ ዶክተሩ በአንድ ጊዜ ከአንድ ሰው በላይ እንዳታናግር ብሎኛል አላለኝ እና ታዲያ እኔ ብቻዬን አይደለሁ እንዴ አንቺ እኮ ብቻሽን ግለሰብ አይደለሽም የዛሬ ምንድነኝ ቢሃሮች
بهرسوچنا حزبوچنش